ሰላም ዋትስአፕ ማይ ፋሚሊ እንዴት ናችሁ? ዛሬም እናንተን ዘና ፈታ ያረጋል በያስኩትን አባብሉ ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተም የሚጠበቀው አርጊዎች ይሄን ቪዲዮ ላይክ በማድረግ አራዲሶች ደግሞ ይሄን ቪዲዮ ይሄን ቻናል ሰብስክራይብ በማድረግና የደወል ምልክት ኦን በማድረግ የዚህ ምርጥ የቻናል አባል እንድትሆኑ ጋብዛለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ተከታትለን እንመለስ። የዛሬ ቪዲዮ ዘና ፈሳ እንዳረጋችሁ አልጠራት። ከእናንተ የሚጠበቀው ይሄን ቪዲዮ ለከርጉ ሸረርጉ ኮሜንት አድርጉ። ሰላም ለኢትዮጵያ ላሴ ኮሜንት ሸርገሩ ወይ